ደህና ዋላችሁ። አሜን። እግዚአብሔር ስም የተመሰገነ ይሁን። አሜን። የዛሬ ነው የቤት ውስጥ ምገባ በጽጌ ማርያም ስም ነው የለገሱልን። እግዚአብሔር ይስጥልን በሉልን። እናመሰግናለን። ሌሎቻችሁም እንደዚህ እኛ ማገዝኛ መደገፍ ለምትፈልጉ በ0949465946 ቴሌግራም ዋትስአፕ እና ቫይበር ላይ ብትጽፉልን ከታ ደውሉልን ታገኙናላችሁ። አራሻችን ጎጃም በረንዳው ለጋውት ሆቴል ፊለፊት ነው። ጽጌ ማርያም እናመሰግናለን። እግዚአብሔር ይስጥልን። አሜን። Thank you.